ሰላም እንዴት ናችሁ? በዛሬው ፕሮግራማችን የምናየው እንዴት ብሌንደር ቨርዥን 3.1 ኮምፒውተራችን ላይ እንደምንጭን ነው። ነገር ግን እሱን ከማድረጋችን በፊት የኮምፒውተራችን ግራፊክስ ካርድ ኦፕንጂኤል እና ሼደር ቨርዥኑ ከብሌንደር ሪኳየርመንት ጋር ይጣጣማል የሚለውን ነገር ማረጋገጥ ይኖርብናል ማለት ነው። ራይት ክሊክ እንነካለን። ከዛ በኋላ ቀጥታ ዲያሎግ ቦክሱ ሲመጣ ኢንቴል ግራፊክስ ሴቲንግ የምትለዋን እንጫናታለን ማለት ነው። አብዛኛውን ጊዜ ትንሽ የ30 ሰከንድ የመዘግየት ባህሪ ይኖራቸዋል ኮምፒውተራችሁ ላይ ዴዲኬትድ ግራፊክስ ካርድ የማትጠቀሙ ከሆነ። ስለዚህ ትንሽ እንጠብቀው። አሁን ከፈተ። ስለዚህ ወዴት እንሄዳለን? ኦፕሽን ኤንድ ሰፖርት የምትለዋ በትን እዚች ጋር እንደምታዩት ከሆነ ክሊክ እናደርጋለን። ከዛ በኋላ ሼደር ቨርዥናችንን እና የኦፕንጂኤል ቨርዥናችንን ነው ቀጥታ ማየት ያለብን። እነሱ ከ3.1 በላይ ከሆነ የብሌንደርን ሪኳየርመንት አሟልተናል ማለት ነው። ስለዚህ እሱን አጥፍተን ወደ ክሮም ውስጥ እንገባለን ማለት ነው። አንድ ሌላ ተጨማሪ ነገር ደግሞ በምክር የረሳሁት ነገር ምንድነው? የኮምፒውተራችሁ ራም ከ4 ጂቢ በላይ ቢሆን የተመረጠ ነው። ምክንያቱም ብሌንደርን ኦፕቲማል በሆነ ኮንዲሽን ቢያንስ ለማሮጥ ከተፈለገ ከ4 ጂቢ ራም በላይ ቢሆን ይመረጣል ማለት ነው። ክሮም ከከፈተ በኋላ ብሌንደር ብለን እንጽፋለን። ከዛ በኋላ ዳይሬክትሊ ወደ ጉግል ወይም ወደ ዌብ ፔጃቸው የሚወስድ ሊንክ እና ከስር ደግሞ ዳውንሎድ የምትለዋ ሊንክ አለች ማለት ነው። በእኔ ጊዜ ዳውንሎድ የምትለዋ ሊንክ ዳይሬክትሊ እንቃጣለሁ። ቀጥታ ወደ ዳውንሎድ ፔጁ ይወስደኛል ማለት ነው። ዳውንሎድ ፔጁ ላይ ዳውንሎድ ብሌንደር 3.1.2 የምትለዋን እሷን ክሊክ ሳደርጋት ዳውንሎዱን አውቶማቲካሊ ዳውንሎድ ይጀምራል ማለት ነው። በእኔ ጊዜ በአይዲኤም ተጠቅሜ ስለሆነ እና ፋይሉንም ኦልሬዲ ዳውንሎድ ስላደረግኩትኝ ድጋሚ ማውረድ አያስፈልገኝም። ቀጥታ ኦፕን ፋይል ብለው ወደ ፋይሉ ይወስደኛል ማለት ነው። በእናንተ ጊዜ ጥግ ያለችውን 3 በትን ትነካላችሁ። ዳውንሎድ ወይም ደግሞ ኮንትሮል ጄን በመንካት ወደ ዳውንሎድ ኦፕሽን ውስጥ ይወስዳችኋል። ዳውንሎድ ሴቲንጓ ላይ ሾው ኢን ፎልደር ዳውንሎድ ከጨረሰ በኋላ ሾው ኢን ፎልደር የምትለዋል እነካለን ማለት ነው። ከዛ በኋላ ፋይላችንን እንከፍትና ደብል ክሊክ እናደርገዋለን ማለት ነው። ከዛ በኋላ ሴታፑ ብሌንደርን መጫን ይጀምራል ማለት ነው። ምናልባት ቺኒዋ ፕሮሰስ ከዚህ በኋላ እንደሚኖረው ነገር ቀጥታ ኔክስትን እየነኩ ብሌንደርን ጭኖ እስኪያበቃ ድረስ መጠበቅ ነው። ሌላ ምንም ፕሮሲጀር አይኖረውም ማለት ነው። ስለዚህ አሁን ትንሽ ካሽን ሆን ትንሽ ትቆያለች። እሺ ያው እንቀጥላለን ማለት ነው። ኔክስትን እንነካለን። አሁንም አይ አክሴፕት። ከዛ በኋላ ቀጥታ ኔክስት። ከዚህ በኋላ ለሚኖረው ፕሮሰሶች እንዳለ ኔክስት እያላችሁም ቀደም ብላችሁ ብትሄዱ ተመረጠ ይሆናል ማለት ነው። ምክንያቱም ትንሽ ሴታፕ ማድረጉ ሊቆይ ስለሚችል ማለት ነው። ብሌንደር ጭኖ እስኪጨርስ ድረስ ሴታፑ ትንሽ ስለ ብሌንደር ምንነት ማስተዋወቃችሁ ደስ ይለኛል። ስለዚህ ብሌንደር ምንድነው የሚባለው ነገር? ያው ብሌንደር አኒሜሽን፣ ሞዴሊንግ እና ሪጊንግ
በተጨማሪም ሲሙሌሽንን መስራት የሚችል አፕሊኬሽን ነው ማለት ነው። ይሄ ማለት አኒሜሽኖችን የተለያዩ ሞዴሎችን እና ደግሞ በተጨማሪ ደግሞ ካራክተሮችን እንዲንቀሳቀሱ ወይም ነፍስ እንዲኖራቸው ሪግ ማድረግ የሚችል በተጨማሪም ደግሞ ሲሙሌሽኖችን እነዚህ የክሎት ሲሙሌሽን፣ የልብስ ሲሙሌሽን፣ ኮንዲዩሽን የተለያዩ ሲሙሌሽኖችን መስራት የሚችል ሶፍትዌር ነው ማለት ነው። ስለዚህ ብሌንደር ለምን ይጠቀማል ለምን ይጠቅማል የሚለው ጥያቄም ያው ጭንቅላታችሁ ውስጥ ግድ መነሳት አለበት። ስለዚህ ብሌንደር ጀነራሊ ምን ላይ ይጠቀሙበታል? ለጌም ዲቨሎፕመንት ላይ፣ አርኪቴክቸራል ዲዛይን ላይ፣ ክሎት ዲዛይን ልብሶች ምናምን ነገር ላይ ልብሶች መስራት ላይ፣ 3D ፕሪንቲንግ ወይም ደግሞ የ3D ሞዴሎችን ክሬት ማድረግ 3D ማሽኖችን በመጠቀም የ3D ፕሪንተር ማሽኖችን በመጠቀም 3D ፕሪንቲንግን ይሰራል። በተጨማሪም ደግሞ ኮምፕሌክስ ወይም ደግሞ ይሄ ለመስራት ከባድ የሆኑ ስትራክቸሮችን እዛ ላይ ሞዴል ለማድረግና ለመጠቀም ይጠቅመናል ማለት ነው። ስለዚህ ለምን ብሌንደርን እንመርጣለን የሚለው ነገር የመጀመሪያው ነገር ያው እንደምታውቁት ከሆነ ነፃ ነው። እስካሁን ድረስ ባያችሁት ሁኔታ ምንም አይነት ፔመንት አልፈጸምኩም በዛ ላይ። እሱም በተጨማሪም ደግሞ ሳይን ሁላ አልጠየቀኝም ማለት ነው። ስለዚህ ኮምፕሊትሊ ፍሪ የሆነ አፕሊኬሽን ነው ማለት ነው። ስለዚህ ለማን ነው የብሌንደር ለማን ይጠቀሙታል ወይም ደግሞ ማን ይጠቀመዋል ቤዚካሊ የሚለው ነገር ለማወቅ ደግሞ ቤዚካሊ ጌም ዲቨሎፐሮች፣ ኢንጂነሮች፣ እነዚህ ቴክስታይል ኢንጂነሪንግ ላይ የሚሰሩ ሰዎች፣ እነዚህ ኖርማል ኢንጂነሮችም በተጨማሪም ደግሞ አኒሜተርስ ወይም ደግሞ አኒሜሽን የሚሰሩ ሰዎች ይጠቀሟቸዋል። አሁን ለምሳሌ ጌም ሪጊንግ ላይ፣ ጌም ካራክተር ዲዛይን ሪጊንግ ዲዛይኒንግ ላይ፣ ጌም ኢንቫይሮንመንት ክሪኤሽን ላይ ወይም ደግሞ የጌሞችን አካባቢ ክሪኤት ለማድረግ በተጨማሪም ደግሞ ጌሞች ውስጥ ያልሆኑ አኒሜሽኖችን ክሪኤት ለማድረግ የሚጠቀሙት ብሌንደር ነው ማለት ነው። ያው ስፔሲፊካሊ እሱን ሳይሆን ሌሎችም አሉ፣ ግን ሌሎቹ በፕራይስ እና በገንዘብ የተያያዙ ናቸው ማለት ነው። በተጨማሪም ደግሞ ኢንጂነሮች ከሆናችሁ የአርኪቴክቸር ሞዴላችሁን ኮምፕሌክስ ወይም ደግሞ ከባድ ለመስራትም ከባድ የሆኑ በሪል ወርልድ ላይ ከባድ ለመስራት ከባድ የሆኑ ፕሮጀክቶች ላይ ያሉት ሞዴሎቻችሁን ብሌንደር ላይ ዲዛይን አድርጋችሁ በ3D ፕሪንተሮች ፕሪንት ማድረግ ትችላላችሁ ማለት ነው። በተጨማሪም ደግሞ በጣም ደስ የሚለው ነገር ደግሞ ለስፔር ፓርት ሞዴሎችን ለምሳሌ የድሮን ክንፍ ቢሰበር፣ የመኪና ባምፐር ቢገነጠል በ3D ሞዴል አድርጋችሁ ሞዲፋይም አድርጋችሁ ማስገባት ትችላላችሁ ማለት ነው። ኦኬ ብሌንደርም ኢንስታሌሽኑን ጨርሰን ፊኒሽ እንለዋለን። ክሮምን ዘጋና ቀጥታ ወደ ዴስክቶፓችን ይወስደናል። ዴስክቶፓችን ላይ ይመስለኛል የሚታለች ያፈጭትና ስለዚህ ብሌንደር ሾርት ከቷ ኦልሬዲ ዴስክቶፓችን ላይ አፒር ታደርጋለች። ለመክፈት ደብል ታፕ እናደርገዋለን። ትንሽ ሪከርድ እያደረጉኝ ስለሆነ ነው መሰለኝ ትንሽ ዘገየች። ያው ከዚህ በኋላ ለሚኖሩት ተከታታይ ቪዲዮዎች ብሌንደርን ተጠቅመን እንዴት ሞዴል ማድረግ እንችላለን እና የብሌንደር ቤዚክ ኢንተርፌሱ እንዴት እንደሚሰራ እና እንዴት ፋንክሽን እንደሚያደርግ እናያለን ማለት ነው። ስለዚህ እስኪ ያንተና እስካሁን ድረስ ከኔ ጋር ከነበራችሁ በጣም አመሰግናለሁኝ። የሚቀጥሉትን ቪዲዮዎችንም እንደዚሁ እየተከታተላችሁ ብታዩልኝ ደስ ይለኛል። ስለዚህ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ፒስ። ደህና ሁኑ። ቻው።